ጤነስትልኝ የጽዮን እናት የጸሎት አገልግሎት ተካፋዮች በሙሉ እንደምን አላችሁ እንደምን ከረማችሁ ተነበታችሁ ስራ የደሴነኝ ከካሊፎርኒያ በዚህ ሳምንት ከኦገስት አንድ እስከ ሰባት ድረስ ባለው ጊዜ አጭር መልእክት ይጀላችሁ የምቀርበው እኔው ነኝ በዚህ ሳምንት ውስጥ አርስቱ የእግዚአብሔር ዘላለማዊ ፍቅር እና ለእኛ ያለው እቅድ የሚል ይሆናል የእግዚአብሔር ዘላለማዊ ፍቅር እና ለእኛ ያለው እቅድ በሚለው ርዕስ እንቀርባለን ዛሬ የምንመለከተው ዘላለማዊ ፍቅሩን ምን አይነት ፍቅር እንዳለው ለሰው ልጅ ካለው ፍቅር የተነሳ ያደረገልንን መልካም ነገር ነው የምንመለከተው የመግቢያ ጥቅሳችንን አንብበን ያለን የመግቢያ ጥቅሳችን በአንደኛ ዮሐንስ ምዕራፍ አራት ቁጥር አስራ ስድስት ላይ ይገኛል እንደዚህ ይላል እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነን እግዚአብሔር ፍቅር ነው በፍቅርም የሚኖር በእግዚአብሔር ይኖራል እግዚአብሔርም በእርሱ ይኖራል ይላል እግዚአብሔር ፍቅር ነው በፍቅርም የሚኖር በእግዚአብሔር ይኖራል እግዚአብሔርም በርሱ ይኖራል የሚል ነው እንጸሌ ግሩምና ድንቅ የሆንክ የዘላለም አባት እግዚአብሔር አምላካችን እናመሰግንሃለን ታላቅና ታማኝ አምላክ ስለሆንክ ልጆችህን የማትተው የማትጥል አምላክ ስለሆንክ ልመናችን ጸሎታችን በፊትህ ባቀረብንበት ሁሉ እግዚአብሔር አባት ነፍሳችን በተጨናነቀችበት ነገር ሁሉ ጣልቃ እየገባህ የእኛንም የልጆቻችንንም ህይወት ጠብቀህ እስካሁን ድረስ ያቆይህን አንተ ነህ ለዚህም እጅግ አርገን እናመሰግንሃለን አምላካችንና አባታችን አሁንም በፊት በምንቀርብበት ጊዜ መሪያችን አስተማሪያችን ሆነ እንደ ቃል እግዚአብሔር አባት ወይ እኔ ከእናንተ ጋር እሆናለሁ ብለህናል ጌታ ኢየሱስ ስራን ፈጽመህ ከዚህ ምድር ወደ አባት በምትሄድበት ጊዜ ለዘላለም ከኛ ጋር የሚኖረውን አጽናኙን አስተማሪውን መንፈስ ቅዱስ እንደምትልክልን ተናግረሃል ስለዚህም ዛሬም በመንፈስ ቅዱስ ይሄ ልብ እንድትነካ የልጆቻችንንም ልብ እንድትነካ ህይወታችንን ወደ አንተ እንድትመልስ በፍጹም ልባችን ጌታ ሆይ ከአንተ ጋር እንድንጣበቅ እንድትረዳን እንማጸናሃለን ሕያው በሆነው በጌታችን በክርስቶስ ኢየሱስ ስም አሜን እሺ የእግዚአብሔር ፍቅር ለእኛ ያለውን ነው የምንመለከተው እግዚአብሔር ፍቅር ነው እንዳለን ሁሉ እንግዲህ የእግዚአብሔርን ፍቅር በሁሉ መንገድ እናየዋለን በተፈጥሮ እናየዋለን በህጉ እናየዋለን እግዚአብሔር ፍቅር ስለሆነ የፍቅርን ህግ ሰጠን እንዴት እንደምንኖር እንዴት እንደምንተዳደር ያሳየን ዘንድ ወደደ በዚህ ባለፈው ሳምንት ለአስር ቀን ለእረፍት ወደ ምሽጋን ሄደን አንድ የአድቬንቲስት ካምፕ ውስጥ ነበርን በዛ ካምፕ ውስጥ በጠዋትና በማታ የጸሎት ፕሮግራም ነበረ ቀኑን ሙሉ ግን የሚደረጉ የተለያዩ አክቲቪቲዎች ነበሩ በተለያዩ ስራዎች ውስጥ እንሳተፍ ነበር እና እዛም ሀይቅ ነበረ በሀይቁ ላይ ጀልባ እና አንድ ትንሽ አእምሮ ያልተስተካከለ ዳውን ሲንድሮም እያለው ነፊው አለኝ እና እሱ ከጸሎት ስንወጣ አርብማታ ማታ በእግራችን ወክ እያደረግን ስንሄድ ሀይቁን አየ ዛፉ ሰማይ የነካ የሚመስለውን ዛፍ አየ የእግዚአብሔርን ፍቅር እጅግ ያደንቅ ነበረ እና ቃላቱ ሙሉ በሙሉ አይሰማኝም ግማሹን ነው የምሰማው ከግማሽ በላይ የሆነውን እሰማዋለሁ እና ሲጸልይ አልማይቲ ጋድ አለ መንገድ ላይ ቆሞ ዛፉን አየ ሀይቁን አየ ሁሉን ነገር ከተመለከተ በኋላ እጆቹን ወደ ሰማይ ዘርግቶ አልማይቲ ጋድ ታላቅ አምላክ አለ ይህንን ሀይቅ የፈጠር ሰማይንና ምድርን የዘረጋ እነዚህን ትልልቅ ዛፎች ሁሉ እየፈጠርክ ምስጋና ላን ተይገባሃል ብሎ እጅን ዘርግቶ በታላቅ ድምፅ ድምፁን ከፍ አድርጎ ሲያመሰግን ቆየና አሜዚንግ ግሬስ የሚለው መዝሙር መዘመር ጀመረ ከነበርንበት የጸሎት ምሽት ፕሮግራም ወጥተን ወደ የማደሪያችን እየሄድን ነበርና በጣም አድርጎ ደነቀኝ ስለ ፍቅሩ እንዴት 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 በቃ እንግዲህ ሰሞኑን ይሄ ብቻ ነው የሚወራልሽ እያለችኝ ነበር እናትየዋ አንዳንድ ጊዜ በቃ እንደዚህ አይቶ የሚያደንቅበት አድንቆም የማይዘልቀው ነገር አለው በቃ በጠዋትም በማታ መጥቶ ይሰብክሻል ይነግርሻል እና ስለ እግዚአብሔር ፍቅር እንደዛ ሲናገር ልቤን እጅግ አድርጎ ነበረ እየነካውና ይሄ ፍቅር የገባው ልጅ ነበረ እግዚአብሔር ያለና የሚኖር ዘላለማዊ የሆነ ታላቅ እና የተከበረ መንገዱም ዘላለማዊ የሆነ የማይለወጥ አምላክ ነው እና ይሄ ፍጹም አምላክ ታላቅ የሆነው አምላክ በኢሳያስ 15 ላይ እንዲህ ሲል ኢሳያስ ይተርከዋል ይህንን አምላክ ከፍ ከፍ ያለውን ልዕልና ያለው ከፍ ከፍ ያለውና ልዕልና ያለው እርሱ ስሙም ቅዱስ የሆነው ለዘላለም የሚኖረው እንዲህ ይላል የተዋረዱትን መንፈሳቸውን ለማነሳሳት የተሰበረ ልብ ያላቸውን ለማነቃቃት ከፍ ባለውና በቅዱስ ስፍራ እኖራለሁ የተሰበረ ልብ ካለውና በመንፈሱ ከተዋረደው ጋር እሆናለሁ ሲል ይናገራል ይህ እግዚአብሔር የፍቅር አምላክ መሆኑን ያሳየናል እግዚአብሔር ብለን የምንጠራው አብ ወልድ መንፈስ ቅዱስ ሶስቱ ስላሴ የምንላቸው ናቸው በባህርያቸው በስራቸው መገለጫቸው ፍቅር የሆነ ስራቸውም ደግሞ የተሟላ የሆነ እና የፍቅር መገለጫቸው የአብላት ሲያመሰግን እንደነበረው በፍጥረቱ የእግዚአብሔርን ፍጥረት አይቶ ነው ያደነቀው የዛፉን ትልቅነት የሀይቁን ስፋት አይቶ ይህንን ሀይቅ ይህንን መጀመሪያ ሰማያትን ብሎ ነው የጀምረው ሰማያትንና መድርን የፈጠር ከዛ ይህንንም ትልቅ ሀይቅ የፈጠር አለ ከዛ ያየውንም ዛፍ ይህንንም ሰማይ የነካ የመሰለውን ዛፍ የፈጠር ሀያል አምላክ ምስጋና ላአንተ ይገባሃል እያለ ነበር የሚያመሰግነውና ይህ አምላክ በፍጥረቱ የተገለጸ አምላክ ነው አንደኛው አስተማሪያችን ፍጥረት ነው ራሱ በፍጥረቱ በፈጠረው ስናልፍ በዛ ውስጥ እያለፍን የእግዚአብሔርን ያፈጣጠር ዘዴ ስንመለከት ታላቅነቱን ፍጻሜ የሌለዩን ታላቁን ክብሩን እና ፍቅሩን እናያለን በዛ ውስጥ እና መዝሙርም ዳዊትም በመዝሙር ዘጠኝ ከ15 እስከ 19 ድረስ ባለው እንደዛ እያደነቀ የእግዚአብሔርን ክብር ይገልጻል እና የዩኒቨርስ አለቃና ፈጣሪ ይህን ሁሉ ሲፈጥርና ሲሰራ ብቻውን እንዳልነበረ ደግሞ የእግዚአብሔር ቃል ይነግረናል ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ያየው እግዚአብሔር ራሱን ብቻውን አልነበረም ከልጁ ከኢየሱስ ጋር ነበር መንፈስ ቅዱስም ነበረ አለም እንኳን ሳይፈጠር በውሃዎች ላይ ይንሳፈፍ ነበር ሲል በዘፍጥረት አንድ ላይ ይነግረናል እና ብቻውን መሆን አይፈልግም እኛም ብቻችንን እንድንሆን አልተሆንም እግዚአብሔር እና ከመጀመሪያም አብሮት የነበረው ሙሉ ስልጣን ከአባቱ ጋር ያለው ጌታ ኢየሱስ አብሮት ነበረ እና ስለ ጌታ ኢየሱስ ከእሱ ጋር አብሮ መሆን ሲናገር ዮሐንስ በምዕራፍ አንድ ላይ ቁጥር አንድና ሁለት እንደዚህ ይነናል በመጀመሪያ ቃል ነበረ ቃልም ከእግዚአብሔር ጋር ነበር ቃልም እግዚአብሔር ነበረ እርሱም በመጀመሪያ ከእግዚአብሔር ጋር ነበር ይለናል ራሱ ስሙም መጠሪያውም እግዚአብሔር እግዚአብሔር ነበር ይለናል ስለዚህ ከእግዚአብሔር ጋር ነበር እሱ ራሱ ቃል ተብሎ የተጠራውም ደግሞ እግዚአብሔር ነበር ይለናል ይሄ እግዚአብሔር ከመጀመሪያም ጀምሮ አብሮት የነበረ ልጁ ነበር ይሄ መጀመሪያ የሚለው ቃል መጀመሪያ መነሻው መቼ ነው አናውቀውም መጀመሪያ የሚለው ለጌታችን ለኢየሱስ ክርስቶስ ከመጀመሪያም እግዚአብሔር የሚባል ሲኖር አብሮ ኮኤግዚስት ያደረገ አምላክ እንደሆነ የእግዚአብሔር ቃል ይነግረናል ስለዚህ በተፈጥሮም በጸባዩም በሐሳብም በሁሉም ነገር አንድ ናቸው አንድ ናቸው እና ራሱ አምላክ እንደሆነ የእግዚአብሔር ቃል ይተርክልናል በኢሳይያስ ምዕራፍ 9 ቁጥር ስድስት ላይ ኢሳያስ አስቀድሞ ገና ጌታችን የሱስ ክርስቶስ ሳይወለድ ለእኛ ሳይመጣ በፊት ምን ይላል ህፃን ተወልዶልናልና ወንድ ልጅም ተሰጥቶናል አለቅነትም በጫንቀው ላይ ይሆናል ስሙም ይልና ስለዚህ ህፃን ሲናገር ስሙም ድንቅ መካር ሀያል አምላክ የዘላለም አባት የሰላም ልዑል ይባላላል የዘላለም አባት ተብሎ ነው የሚጠራው ጌታ ኢየሱስ ራሱ የዘላለም አባት እንደሆነ ነብዩ ኢሳያስ ይገልጸዋል እና የዘላለም አባት የሰላም ልዑል የተባለውን በሚኪያስ ምዕራፍ አምስት ቁጥር ሁለት ላይ ደግሞ አወጣጡ ከቀድሞ ጀምሮ የዘላለም የሆነ ይለዋል የዘላለም የሆነ እንደውም ጌታ ኢየሱስ ራሱ ሲናገር በሰለሞን በኩል ሲተረክለት እንደዚህ ብሎ ጠቢቡ ሰለሞን ጽፎለታል የእግዚአብሔር ልጅ ከእግዚአብሔር ጋር እኩል የነበረ መጀመሪያ የተፈጠረ መሆኑን ሲናገር ስለ እርሱ በምሳሌ ምዕራፍ 8 ቁጥር 22 እስከ 30 ላይ ባለው ላይ እግዚአብሔር የመንገዱ መጀመሪያ አደረገኝ ከጥንት ከዘላለም ጀምሮ አምላኩ ይቅርታ ከጀምሮ ተሾምኩ ነው የሚለው ምድር ከመፈጠሩም አስቀድሞ ቀላያት ሳይኖሩ እኔ ተወለድኩ የውሃ ምንጮች ገና ሳይፈልቁ ተራሮች ገና ሳይመሰረቱ ከከረብቶች በፊት እኔ ተወለድኩ ምድሪቱንና ሜዳውን ገና ሳይፈጥር የመጀመሪያውን የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ በቀላያት ፊት ክበብን በደነገገ ጊዜ ደመናትን በላያ ባወጀ ጊዜ የቀላይን ምንጮች ባጸና ጊዜ ለባህር ዳርቻን በወሰነ ጊዜ ከትዛዙ እንዳያልፍ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ የዛን ጊዜ እኔ በርሱ ዘንድ ዋና ሰራተኛ ነበርኩ ብሎ ይናገራል ከእግዚአብሔር ጋር አብሮ የነበረ ፈጣሪ መሆኑን ይናገራል እና እለት እለት ደስ አሰኘው ነበር አለ በፊቱም ሁልጊዜ ደስ ይለኝ ነበር ሲል የአባቱን ታላቅነት ከአባቱ ጋራም ደግሞ አብሮ መሆኑን ጌታ ኢየሱስ ሲገልጽ እዚ ላይ እንመለከተዋለን እና በቆሎሳይስ ምዕራፍ 1 ቁጥር 16 ላይም እርሱ የማይታየው አምላክ ምሳሌ ነው የሚታዩትና የማይታዩትም ዙፋናት ቢሆንም ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ሁሉ ለእርሱ በእርሱ ተፈጥረዋልና ይላል መላእክት የእግዚአብሔር አገልጋዮች እንጂ ሆኖ የተፈጠሩ እንጂ ከልዑሉ ጋራ ከኢየሱስ ጋር እኩል ያልሆኑ እንደሆነ መጽሐፍ ቅዱስ ይነግረናል ልጁ ግን ከአባቱ ጋር እኩል ነበረ ይህንን የሚነግረን ደግሞ በዕብራውያን ምዕራፍ አንድ ላይ ነው ዕብራውያን ምራፍ አንድ እንዲህ ሲል ይነግረናል ምራፍ አንድ እብራውያን ስለ ጌታ ኢየሱስ እግዚአብሔር ራሱ ጌታ ብሎ ሲጠራው እንመለከታለን ከዛ ላይ አንድ ከአምስት ጀምረን እንመልከት አንተ ልጀነህ እኔ ዛሬ ወልጅሃለሁ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማነው ደግሞም በኩርን ወደ አለም ሲያስገባ ይላል የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል ጌታ ወደዚህ ምድር በሚመጣበት ጊዜ መላእክት ሁሉ በሰማይም እያለ መላእክት ሁሉ ለእርሱ ይሰግዱለት ነበር ስለ መላእክት ግን የተነገረው በቁጥር ስድስት ላይ ሰባት ላይ ስንመለከት እንዲህ ላል መላእክቱ መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ የእሳት ነበልባል የሚያደርግ ይለዋል ስለ ልጁ ሲናገር ግን አምላክ ብሎ ይጠረዋል አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል የመንግስት በትር የቅንነት በትር ነው ጽድቅን ወደህ ወደድግ አመፅንም ጠላ ስለዚህ እግዚአብሔር አምላክ ከጓደኞችህ ይልቅ በደስታ ዘይት ቀባ ሲል ይናገራል እንደገናም በቁጥር አስር ላይ ጌታ ሆይ ይለዋል አንተ ከጥንት ምድርን መሰረትክ ሰማዮችም የእጆች ስራ ናቸው እነርሱም ይጠፋሉ አንተ ግን ጸንተህ ትኖራለህ ሁሉም እንደ ልብስ ያረጃሉ እንደ መጎናጸፊያም ትጠቀልላቸዋለህ ይለወጡማል አንተ ግን አንተነህ አመቶችህም አያልቁም ይላል ስለዚህ እግዚአብሔር አብ ራሱ እግዚአብሔር ወልድን አምላክ እንደሆነ ከእሱ ጋር እኩል የሆነ ጌታ እንደሆነ ሲናገርለት እንመለከታለን ነገር ግን በእግዚአብሔር የተቀባ የአባቱን መልክና ስራ ይዞ የተረከ በዚህ ምድር በመጣም ጊዜ የአባቱ የክብሩ ነጸብራቅ የሆነ ሁሉን ነገር በቃሉ ኃይል የፈጠረ ከሁሉም በላይ የሆነ ከአባቱ ጋር ግን እኩል የሆነ እንደሆነ የእግዚአብሔር ቃል ይነግረናል ጌታ ኢየሱስ ራሱ ምን አለ እኔና አብ አንድ ነን ሲል ተናገረ ለማን ነው የተናገረው ፊልጶስ ነው ጌታ እያስተማራቸው እያለ አብን አሳየንና ይበቃናል ብሎ ጠየቀው እስከ ዛሬ ድረስ አብን አላየኸውም አለ በሱ በኩል ሆኖ አብን እንዴት እንዳላየው ገርሞት ነበር ነበርና እኔና አብ አንድነን ነን እኔን ያየ አብን አየ ሲል ለፊልጶስ መልሶለታል እንዲሁም በዮሐንስ ምራፍ አንድ ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና ክብርን ተሞልቶ በኛ አደረ ይላል የሰውን ልጅ ለማዳን በመጣ ጊዜ ያ ቃል ሰማይና ምድርን ዩኒቨርስን የፈጠረው ቃል ምን ስጋ ሆነ ጸጋንና ክብሩን ተሞልቶ በእኛ አደረ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ሲል ይናገራል ከዛው ምዕራፍ ላይ በዮሐንስ ምዕራፍ አንድ ቁጥር 18 ደግሞ መቸም ቢሆን እግዚአብሔርን ያየው የለም በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል ተረከው የክርስቶስ ኢየሱስን ህይወት በወንጌላት መጽሐፍት ላይ ስንመለከት አባቱን ያንጸባረቀ የተረከ ያላንዳችን ያላንዳች ስህተት ቃሉን ሙሉ በሙሉ የፈጸመ ህጉን የታዘዘ ክርስቶስ ኢየሱስ ነው በፍቅር የተመላለሰ እግዚአብሔር ፍቅር እንደሆነ የገለጸው ማለት ነው የተረከው እርሱ ራሱ ብቻ ነው ከእሱ የበለጠ የተረከው የለም በፊልጵስዩስ ምዕራፍ ሁለት ደግሞ ከቁጥር አምስት እስከ ስምንት ስናነብ ደግሞ ከእግዚአብሔር ጋር እኩል ሆኖ በሰማይ ተቀምጦ እያለ የሰውን ልጅ ለማዳን አስቀድሞ የገባውን ቃል ለመፈጸም ወደዚህ ምድር በመጣ ጊዜ ስልጣኑን እንደ ተቀማ አድርጎ እንዳልቆጠረው እዛ ላይ ሲናገር እናያለን በክርስቶስ ኢየሱስ የነበረ ልብ ወይም ሀሳብ በእናንተ ደግሞ ይሁን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከሉን እንደ ተቀማ አድርጎ አልቆጠረውም ነገር ግን የባሪያን መልክ ይዘው በሰው ምሳሌ ሆኖ ራሱን ባዶ አደረገ ይለናል እስካሁን ያነበብነውን ለማየት የፈለኩት እግዚአብሔር ስንል ስላሴን ማለት ነው አብና ወልድ መንፈስ ቅዱስ ለደህንነታችን አስፈላጊዎች እንደሆኑ ያሉትን ያሳየናል ሶስቱም አንድ እንደሆኑ ሶስት አካል ቢኖራቸው በመንፈስ በስራ በሀሳብ አንድ እንደሆኑ ያለውን ያሳየናል አንደኛው ትምህርት ይሄ ሲሆን ሌላው ደግሞ እቅዱን ያሳየናል ፍቅሩን የገለጸበትን እግዚአብሔር ፍቅር እንደሆነ በስላሴ አሰራር ላይ እናያለን የፍቅርን ባህሪ በአንድነታቸው አየን ሰዎች ኢየሱስን ከአባቱ ዝቅ አድርገው ለማየት ይሞክራሉ እሱ ፍጡር ነውም ይላሉ በምሳሌ ስምንት ከሀያ ጀምሮ ያነበብነውን የሚያነቡ ሰዎች ምን ይላሉ ይኸው ተፈጠረ ይላል ፍጡር ነው ስለዚህ ከእግዚአብሔር ዝቅ ብሎ የተፈጠረ ነው ይላል ከመጀመሪያም ነበር ግን ልጅ ተብሎ ተሰይሟል ከመጀመሪያውም በልጅነት ነው የተሰየመው እንግዲህ ሁሉን በጥልቅ እናስተውላለን እናውቃለን ማለት እንኳን ባይሆን እግዚአብሔር የተናገረውን በቃሉ ያለውን አምነን እንቀበላለን እግዚአብሔር እና ወልድ መንፈስ ቅዱስ ልዩነት እንደሌላቸው እኔና አብ አንድነን ብሏል እኔን ያየ አብን አየ በመካከላችን ልዩነት የለም በዮሐንስ አስራ ሰባት በጸለዩ ጸሎቱ ላይ እኔናንተ አንድ እንደሆን እነዚህ የሰጠኝ ወንድሞችም አንድ የሆኑ ዘንድ ሲል ለሐዋርያት ለደቀ መዛሙርቱ ጸልዩላቸዋል ስለዚህ ጌታ ኢየሱስ አባቱ ያዘዘውን የፍቅር መሰረት ያለውን የእግዚአብሔርን ስርዓትና ደም ይዞ ከአባቱ ጋር እኩልነቱን እንደ ተቀማ አድርጎ ሳይቆጥር በአባቱ ክብር ቀኝ አስቀምጦት እንደመጣ የሰውን ልጅ ሊያገለግል የባሪያን መልክ ይዞ እንደኖረ እዛም ደግሞ በፍቅር ትምህርቱን እንዳስተማረ ለደቀ መዛሙርት እንኳ ምንም በዛ ወቅት ባይገባቸውም ፍቅረን እንዴት አድርጎ እንደገለጸላቸው ራሱን ዝቅ አድርጎ ፎጣውን አሸርጦ የእነሱን ንግር ሊያጥብ ሲነሳ ሁሉ ያ ፍቅሩን የሚያሳይ ነው እግዚአብሔር ሁልጊዜም ፍቅር ነው ያልነው ለዚህ ነው ዘላለማዊ ፍቅር ዘላለማዊ ፍቅር ከላይ ከሰማይ ከመሰረቱ ያለውን እያየ ነው ነው ከመሰረቱ ፍቅር ነው መተዳደሪያውም ህጉ የፍቅር ህግ ነው አስርቱን ትእዛዛት ስንመለከታቸው የመጀመሪያ አራቱ ከእግዚአብሔር ጋር ያለውን ያሳየናል የመጨረሻዎቹ ስድስቱ ደግሞ ሰው ከሰው ጋራ በምን አይነት መንገድ ሊኖር እንደሚገባው ያለውን ያሳየናል አድርግ አታድርግ ሳይሆን በፍቅር መመላለስን የሚያሳየን የእግዚአብሔር የፍቅሩ መገለጫ ህጉ እንደሆነ ያሳየናል በምድር እንኳን ትንንሽ ድርጅቶች ሲቋቋሙ እንደው ከእድር ጀምሮ ስናይ እድር ሲቋቋም እንኳን የራሱ የሆነ መተዳደሪያ ደንብ አለው ያለዛ ደንብ ያእድር አይጸና በደንቡ ካልተሄደ እኩልነት ትክክል የሆነ ስራ መስራት አይችልም ለምን ህግ የለውማ ያለ ህግ ያለ ስርዓት የሆነ ሁሉ በትክክለኛ መንገድ መሄድ አይችልም ህግ ደንብ ስርዓት ለሁሉም መኖሪያ መተዳደሪያ ደንብ ነው ስለዚህ ከፍቅር የመነጨ ስርዓት ያለው መንግስት በሰማይ በኢየሱስ የተፈጠረ የተደራጀ አለ ለዛ ሰማያዊ መንግስት እኛንም ለመጥራት ፍቅር የሆነው ክርስቶስ ራሱን ሰጠ በፍቅር ከተመሰረተው ከሰማይ መንግስት የደስታው ተካፋዮች እንድንሆን ሊጠራን መጣ እንከን የሌለሽ የሆነው አምላክ እኛንም እንከን የለሾች ሊያደርገንና ሊወስደን ይናፍቃል የዚህ የሰላም እና የፍቅር ምንጭ ምን እንደሆነ እንዴት እንደደፈረሰ በሚቀጥለው ጥናታችን ላይ እንመለከተዋለን ዛሬ ግን ከዚህ የምንወስደው ትምህርት ቢኖር የእግዚአብሔር መንግስት መሰረቱ ፍቅር እንደሆነ ነው ሁሉም ከጥንትም ጀምሮ በዚያ በዘላለማዊ ፍቅር ስር እንደኖሩና እንደተተዳደሩ እኛም ዛሬ በዚህ ምድር ስንኖር የዛ የፍቅሩ ተካፋዮች እንድንሆን እድል የተሰጠን ሰዎች ነን ስለዚህ ዛሬ ያለንበትን ውጣውረድ እየተመለከትን እግዚአብሔር ሩቅ የሆነ አድርገን በማየት ፍቅር እንዳልሆነ እንደሚያዳላ ለአንዱን የሚፈጽም የአንዱን ጸሎት የሚሰማ የአንዱን የማይሰማ አድርገን የምናየው አምላክ ሳይሆን ለሁሉም የማያዳላ የሁሉንም ጸሎት የሚሰማ አምላክ አባት ወንድም እንዳለን ለእኛ የሚራራ ለእኛ የሚቆም ጠበቃ እንዳለን ልንረዳና ልናስተውል እንዲገባ ይገባናል ይህንን ፍቅር ነው በመጀመሪያ ማየትና ማስተዋል የሚገባል መሰረቱ ፍቅር የሆነው እግዚአብሔር ዛሬም ለልጆቹ ያለው ከፍተኛ ምኞት በዚህ ፍቅር እንዲኖሩ ነው ነገር ግን ነቅናቂ ያለ ማንጥሩ ይጠጣል እንዲሉ አባቶቻችን ጠላት ባለበት ግዛት ውስጥ ስንኖር ይህንን ፍቅር እንዳናጣጥመው የሚያደርግ ታላቅ ጠላት አለብን ነገር ግን ለጠላት እንዳንገዛ እንዳንታዘዝ እጅ እንዳንሰጥ እግዚአብሔር አምላካችን ለእኛ ምሳሌ የሆነውን ክርስቶስ ኢየሱስን ከነ ፍቅሩ ሰጥቶናል እና በዚህ ፍቅር እንድንያዝ በደስታና በተስፋ ጉዟችንን እስከ ፍጻሜ ድረስ እንድንጓዝ እንድንቀጥል እግዚአብሔር በመንፈሱ ይርዳን እግዚአብሔር ይባርካችሁ እንጻልኝ የዘላለም አባት እግዚአብሔር አባታችንና አምላካችን እናመሰግንሃለን ፍቅርህን ስለገለጽክልን ምንም እንኳን በጨለማው አለም ብንኖር በጨለማው ውስጥ ብርሃን ይብራ ብለህ ያልከው አምላክ ጨለማችንን ልታበራ ፍቅርህን ልትገልጽልን ፈቃደኛ የሆን ከአባት ስላለህን እናመሰግንሃለን ከየትና እንዴት እንደጠራህን ስናስበው እግዚአብሔር አባት ወይ ከአንተ የተነሳ እንጂ ከእኛ የሆነ አንዳች ነገር የለም ፍቅር ስለሆንክ ብቻ ፍቅርህን ገለጽክልን ህይወት ስለሆንክ ብቻ ህይወትን ሰጥህን በህይወት እንድንመላለስ መተዳደሪያህን አክብረን እንድናይ እንድናስብ እንድንይዝ እንድናውቅ ቃልህን ሰጥህን በቃልህ እንድንታነጽ ህይወታችንን ጌታ ሆይ አንተን አጥብቆ የሚይዝ እንዲሆን ምኞታችን ጸሎታችን ደግሞ የልጆቻችን ሁኔታ እግዚአብሔር አባት የተስተካከለ እንዲሆን አባቴ ሆይ በተለያየ መከራ ጭንቀት በተለያየ ሱስ በስራት በርዛት ውስጥ ያሉትን የሞቀ ቤታቸውን ትተውም የሄዱትን አምላክና አባት ሆይ ወላጆች በፊትህ መሻታቸውን ሲገልጹ የፍቅር አምላክ ሆይ እምቢ የማትል የማትጨክ ነው ጌታ ልባቸውን እንድትዳስስ የልጆቻችንን ልብ እንድትዳስስ የእኛንም ልብ እንድታጸና ካንተ ጋር እንድንጣበቅ አምላኬና አባቴ ሆይ አይኖቻችንን ካንተ ላይ እንዳናነሳ እንድትረዳን እንማጸንሃለን ሁሉን በሁሉ ማድረግ ለምትችለው ለአንተ ህይወታችንን ሰጠን እስከ ፍጻሜ ድረስ አጥብቀህ ያዘን በህያው ልጅህ በክርስቶስ ኢየሱስ ስም አሜን